ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን በአለም ቁጥር አንደኛ ስለሆነው የቪዲዮ ኤዲቲንግ ሶፍትዌር መሰረታዊና አድቫንስድ መማሪያ ይዤላችሁ ቀርቤያለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እሺ የቻናላችን ቤተሰቦች በዛሬው ቪዲዮአችን እንግዲህ ትኩረት አድርገን የምንሰራው በኢፌክቶችና ኢፌክቶቻችንን ኮንትሮል ስለምናረጋግበት ቦታ ነው በመጀመሪያ የቪዲዮ ኢፌክቶችን በደንብ አሳያችኋለሁኝ የቪዲዮ ኢፌክቶቻችንን እንዴት ኮንትሮል ማድረግ እንደምንችልና ምን አይነት ኢፌክቶች እንዳሉ አሳያችኋለሁ በመጀመሪያ በመቀጠል ደግሞ እንዴት አድርገን ለኦዲዮአችን ኢፌክት ማስገባት እንደምንችልና ያንን ኢፌክት እንዴት ኮንትሮል ማድረግ እንደምንችል ለማሳያችሁ በመጀመሪያ ስለ ኢፌክቶች ማወቅ ያለባችሁን የመጀመሪያውን ነገር ነግራችኋለሁ በመጀመሪያ አንድ ቪዲዮ ላይ ኢፌክት ምንጠቀመው በሁለት ምክንያቶች ነው የመጀመሪያው ምክንያት ምንድነው ቪዲዮአችሁ ላይ አንድ የተበላሸ ነገር ካለ እሱን ለማስተካከል ኢፌክቶችን እንጠቀማለን ለምሳሌ ቪዲዮ የጠቆረ ሊሆን ይችላል ብርሃን ያነሰው ቪዲዮ ሊሆን ይችላል ጨለማ ውስጥ የቀረጻችሁት ቪዲዮዎች ሊሆኑ ይችላሉ ሌላኛው ምሳሌ ደግሞ ቪዲዮአችሁ ላይ አንድ ነገር ለመቁረጥ ፈልጋችሁ ሊሆን ይችላል ለምሳሌ የገባባችሁ ባልዲ ሊሆን ይችላል ውሾች ሊሆኑ ይችላሉ የገባባችሁን ፍሬም ውስጥ ያለን አንድ ነገር ለመቁረጥ ኢፌክቶችን እንጠቀማለን ሁለተኛው ኢፌክትን የምንጠቀምበት ምክንያት ቪዲዮን ለማሳመር ነው ለምሳሌ ቀለሙን ለማስተካከል ሊሆን ይችላል ወይም ደግሞ የሆነ ሙዶችን ለመፍጠር ለምሳሌ በቀን የቀረጻችሁትን ቀረጻ የማታ ለማስመሰል ወይም ደግሞ እንደዚህ ፋንሲ ነገሮችን እንደ አፖካሊፕቲክ ነገሮችን ክሬት ለማድረግ የተለያየ ከለር ኢፌክቶችን በመጨመር ሙድ መፍጠር የምትችሉባቸው መንገዶች ይኖራሉ አሁን ኢፌክቶችን ለምን እንደምንጠቀም አውቀናል ስለዚህ ኢፌክቶችን እንዴት ኮንትሮል ማድረግ እንደምንችልና ምን አይነት ኢፌክቶች እንዳሉ ቀጥሎ አሳያችኋለሁ እዚህ ጋር ይላችሁ አንድ የሰራሁት ቪዲዮ አለ ቀደም ሲል አንድ የሰራሁት ቪዲዮ አለ የአዶቤ ፕሪሚየር መማሪያ መሰረታዊ ኮርስ ሚል እሱን ቪዲዮ ገብታችሁ ማየት ትችላላችሁ መሰረታዊ ነገሮች አሉት እንዴት ነው ሲኩዌንስ ክሬት ምናረጋው ፕሮጀክታችን እንዴት ነው ክሬት ምናረጋው ፕሮጀክት ሎኬሽናችን እንዴት ነው ማስቀመጥ ምንቸው የሚሉት ነገሮች ከዚህ ቀደም የሰራሁት ቪዲዮ አለ ያንን ቪዲዮ ገብታችሁ ማየት ትችላላችሁ የቪዲዮን ሊንክ እዛ ዲስክሪፕሽን ቦክሱ ላይ ከታች አስቀምጥላችኋለሁ እዛ ጋር ማግኘት ትችላላችሁ አሁን ወደ ጉዳያችን እንገባለን እንደምትመለከቱት እዚህ ጋር ሲኩዌንስ ክሬት አድርገናል ፋይሎቻችንን ኢምፖርት አድርገናል ስለዚህ አሁን ኢፌክቶችን እንዴት ነው እናስገባው የሚለውን አሳያችኋለሁ በመጀመሪያ የመረጣችሁትን ፎቶም ሊሆን ይችላል ቪዲዮም ሊሆን ይችላል ወደ ታይም ላይን ላይ ኢምፖርት እናረጋለን እኔ ማሳያችሁ አንድ በፎቶ አንድ በቪዲዮ እያረኩ ነው ምክንያቱም እናንተ የምትሰሯቸው ነገሮች በፎቶ ቤዝድ ሊሆኑ ይችላሉ ወይም ደግሞ በቪዲዮ ሊሆኑ ይችላሉ ስለዚህ ሁለቱንም ምሳሌ አድርጌ አሳያችኋለሁ በመጀመሪያ ከፎቶን ጀምር ይኸውላችሁ እዚህ ጋር እንደምትመለከቱት የሄለን በድሩ አክትረስ ሄለን በድሩ የእሷ ፎቶ አለኝ እንደምትመለከቱት ፕሮጀክት ዊንዶችን ከታች ነው ያለው ድራግ አድርጌ ወደ ታይም ላይን ላይ አምጥቼ ታይም ላይን ላይ አስቀምጠዋለሁ እንደምትመለከቱት አሁን ታይም ላይን ላይ ገብቷል በረም ብለማየት ከፈልጋችሁ እዚች ጋር ባር አለቻት ባሯን አንዴ ክሊክ አድርገን ወደ ላይ ስንጎትተው እንደምትመለከቱት እዚህ ጋር የፋይላችንን ፕሪቪው በደንብ ማየት እንችላለን አሁን እንደምናደርገው እዚህ ጋር ፕሮጀክት ዊንዶ ላይ ስንመጣ እንደምትመለከቱት ፎቶ ከፍሬም ሳይዛችን ጋር ወይም ደግሞ ከሲኩዌንስ ፍሬም ሳይዛችን ጋር ማች አላረገም እንደምትመለከቱት ፎቶዋ ትንሽ ታንሳለች ስለዚህ ሲኩዌንሳችን ላይ ወይም ደግሞ ፕሮጀክት ዊንዶ ላይ የምናየውን ከሲኩዌንሳችን እኩል ፍሬሙ ሊሆን አልቻለም ስለዚህ በሁለት አይነት መንገድ ይህንን ፎቶ ፊት ማድረግ እንችላለን አንዱ የመጀመሪያው ሲኩዌንስ ላይ ያስቀመጥነው ፎቶ ላይ ራይት ክሊክ እናደርግበትና እዚህ ጋር እንደምትመለከቱት ስኬል ቱ ፍሬም ሳይዝ ይላል እሷን አንዴ ክሊክ እናደርጋታለን እንደምትመለከቱት አሁን ፎቶ ፊት አድርጓል ፍሬሙን ፊት አድርጎታል ቢሆንም ግን ፎቶ ከላይ ያለውን ፓርትና ከታች ያለውን ፓርት ነው እንጂ ፊት ያደረገው ከጎንና ከጎን ያለውን ፊት አላደርጋለን እንደምታዩት ስለዚህ አሁን እንደዚህ አይነት ነገሮችን እንዴት ነው ኮንትሮል ማድረግ የምንችለው የሚሉትን ነገሮች አሳያችኋለሁ ለምሳሌ ፒክቸሩን አንዴ ክሊክ እናደርገውና እዚህ ጋር እንደምትመለከቱት ኢፌክት ኮንትሮልስ የሚል ታብ አለ እዚህ ጋር ኢፌክት ኮንትሮልስ የምትለውን አንዴ ክሊክ እናደርጋታለን ይሄንን ለማታገኙት ልጆች እዚህ ጋር ዊንዶ ላይ ከላይ ትመጡና ይሄን ነገር ካላገኛችሁት ዊንዶ የሚለው ላይ ትመጡና ከታች ስትመጡ እዚህ ጋር ይላችሁ እንደምትመለከቱት ኢፌክት ኮንትሮልስ የሚል አለ ወይም በኪቦርድ ሾርት ከታችሁ ሺፍት ፕላስ 5 ቁጥርን ስትነኩ ይመጣላችኋል እዚህ ጋር ኢፌክት ኮንትሮላችን ይሄ ነው ስለዚህ ይሄን ቪዲዮን ባዶ ቦታ ላይ ክሊክ ካደረገው እንደምትመለከቱት የኢፌክት ኮንትሮል ሴቲንጎቹ ይጠፋሉ ስለዚህ ይሄን ለማምጣት ምንድነው ማድረግ ያለብን ኢፌክት መጨመር የፈለግንበትን ቪዲዮ ወይም ደግሞ ፎቶግራፍ ታይም ላይን ላይ ኢምፖርት ያደረግነውን አንዴ ክሊክ ማድረግ አለብን እንደምትመለከቱት ክሊክ ሳደረገው ሴቲንጎቹ ተከፈቱልኝ እንደምታዩት እዚህ ጋር አሁን እዚህ ጋር ብዙ አይነት ፓራሜትሮች አሉ ምናስተካክልባቸው ለምሳሌ እዚህ ጋር ሞሽን ላይ ስንመጣ ፖዚሽን እና ስኬል የሚላል እንደምትመለከቱት እዚህ ጋር ፖዚሽን የሚለው ጋር ስንመጣ ሁለት አይነት ኮንትሮልስ አለን
ይሄኛውን ስነካው ይወላችሁ ፎቶ ሆሪዞንታሊ ነው ሙቭ የሚያደርገው እንደምትመለከቱት አሁን ሌፍት ኤንድ ራይት ሳረገው ሆሪዞንታሊ ፎቶ ሙቭ ያረጋል ቪዲዮአችን ወይም ደግሞ ፎቶአችን ሆሪዞንታሊ እናንቀሳቀሳለን ከጎን ያለውን ስነካው ደግሞ ቨርቲካሊ እናያለን እንደምትመለከቱት አሁን ቨርቲካሊ ፎቶን ያንቀሳቀሰው ነው ስለዚህ እነዚህ ሁለቱን ኮንትሮሎች ሆሪዞንታሊና ቨርቲካሊ ማስተካከል እንችላለን ማለት ነው ከታች ያለው ጋር ስንመጣ ደግሞ ይላችሁ ስኬል ይላል ስኬል የሚለውን ለምሳሌ ክሊክ አድርጋችሁ ዛችሁ ማውሳችሁን ወደ ቀኝ ወይም ወደ ግራ አስታረጉት ለምሳሌ እኔ ወደ ግራ ሳረገው ላሳያችሁ ፎቶ ዙም ይሆናል አያችሁት አሁን ደግሞ ወደ ቀኝ ሳረገው ደግሞ ፎቶ ወደ ኔ በረም ቢቀርባል እንደምታዩት ይላችሁ ስኬል የሚለው ይሄ ነው ጥቅሙ ፎቶን ዙም ኢን ኤንድ ዙም አውት ለማድረግ እንደፈልጋችሁ ወደ ታች ዙም ማድረግ ትችላላችሁ እንደምትፈልጉት ደግሞ በረም ዙም ማድረግ ትችላላችሁ እንደምትመለከቱት እንደምትፈልጉት አጀስት ማድረግ ትችላላችሁ በስኬል ማለት ነው ስለዚህ ፖዚሽን እና ስኬል እነዚህ ናቸው ጥቅሞቹ ፖዚሽን ሆሪዞንታሊ እና ቨርቲካሊ ማስተካከያ ነው ስኬል ደግሞ ኢን ኤንድ አውት ወይም ደግሞ ዙም ኢን እና ዙም አውት ምናረግበት ነው ከታች ስንመጣ ደግሞ እዚህ ጋር እንደምትመለከቱት ሮቴሽን የሚላለ ሮቴሽን የምትለዋን አንዴ ክሊክ አድርጋችሁ ቅድም እንዳልኳችሁ ነው በማውሳችሁ አንዴ ክሊክ ታደርጉና ወደ ቀኝ ወደ ግራ ሳደርጉ ይላችሁ ፎቶ ወደ ግራ ሳደርገው ኔጌቲቭ 27 ዲግሪ ወይም ደግሞ ኔጌቲቭ ዲግሪዎች ወደዚህ ይመጣል ማለት ነው ወደ ቀኝ ሳደርገው ደግሞ እንደምትመለከቱት ይላችሁ ፖዚቲቭ ዲግሪዎች ይመጣል ስለዚህ ይህንን ፎቶ ወይም ደግሞ ይህንን ቪዲዮ 360 ዲግሪ ማዞር ይችላል ማለት ነው እንደምትመለከቱት አያችሁት 360 ዲግሪ ፎቶ ሙቭ ማድረግ ይችላል እዚህ ጋር ያለው ዩኒፎርም ስኬል የሚላለ አሁን እሷን አንዴ ቲክ አድርጊያት ለምሳሌ ይህንን ፎቶ ስኬል ሳደርገው ላሳያችሁ አያችሁት ስትረች ነው የሚያደርግብኝ ወይም ደግሞ ፎቶዬን ዲስቶርት ያደርግብኛል አያችሁት ዲስቶርት ያደርጋል ስለዚህ ዩኒፎርም እንዲያደርግላችሁ ወይም ደግሞ ዲስቶርት ሳያደርገው ፎቶን ሆሪዞንታሊ ሚሆን ቨርቲካሊ ሳይለጥጥባችሁ እንዲያደርግላችሁ ከፈለጋችሁ እዚች ጋር ዩኒፎርም ስኬል የምትሏ ቲክ መደረግ አለባት እንደምትመለከቱት ኮሬክት አደረገው አያችሁት ትክክለኛ ፒክሴሎቹን ነው የሚያሳየን ያለበዛል ቀድም ባረኩት መንገድ ይሄኛው አንቲክ ከሆነች ፎቶአችን ዲስቶርት ይሆናል ማለት ነው ወይም ድፍጥጥ የማለት ባህሪ ይኖረዋል አሁን ቀድም እንዳልኳችሁ እነዚህ ሶስቱ ነገሮች ናቸው መሰረታዊዎቹ ፖዚሽን ስኬል እና ሮቴሽን ማለት ነው ስለዚህ ይሄን ፎቶ እንደምንፈልገው አጀስት ማድረግ እንችላለን አንዳንዴ በስልካችሁ የምትቀርጹት ቪዲዮ ሪዞሉሽኑ ከከፈታችሁት ሲኩዌንስ ጋር ማች ማያደርግላችሁ ከሆነ እንደዚህ አይነት ችግር ይፈጠራል አንዳንድ ቪዲዮዎች ዩቲዩብ ላይ አይታችሁ ሊሆን ይችላል በስልካችሁ ስታዩት በጣም ትንሽ ሆኖ ነው የምታዩት ወደ ውስጥ ዙም ሆኖ ነው የምታዩት ምናምን ይሄ ምን ማለት ነው ቪዲዮአችሁ ከከፈታችሁት የፕሪሚየር ሲኩዌንስ ጋር ማች ስላላረገላችሁ ነው ስለዚህ ቪዲዮአችሁ በጣም ትንሽ ሆኖ ነው የሚታየው ማለት ነው ሌላው ደግሞ ዋናውና አሪፉ ነገር በእነዚህ አጀስትመንቶች አኒሜሽኖችን ክሬት ማድረግ እንችላለን ለምሳሌ አንድ ላሳያችሁ አሁን ይህን ፎቶ እንደምትመለከቱት እስቲ ኦሪጂናል የመጀመሪያውን ፎቶ ላምጣውና ምንም አጀስት ያላረኩትን ስኬል ያላረኩትን ኦሪጂናሉን ፎቶ አምጥቼ ላሳያችሁ ይሄንን አንዴ ክሊክ አድርግበትና እዚህ ጋር እንደነበረው ሁሉ ነገር ሪስቶር ለማድረግ እዚች ጋር ያላችሁ እንደምትመለከቱት ሪሴት ኢፌክት ምትላለች እሷን አንዴ ክሊክ ሳረጋት ኦሪጂናሊ ወይም ወደ ታይም ላይን ላይ ሳመጣው የነበረውን ሴቲንግ ሪሴት ያደርግልናል አንዴ ክሊክ ሳረጋው ይውት ይላችሁ ወደ ኦሪጂናል ሴቲንጉ ተመልሷል ማለት ነው ስለዚህ አሁን ይላችሁ ይሄን ፎቶ እስቲ አኒሜሽን ክሬት አድርገን እንየው አኒሜሽን እንዴት ነው ክሬት ማድረግ የምንችለው ለምሳሌ ፎቶ እየታየ ፎቶ ራሱ ዙም ኢን ወይም ደግሞ ዙም አውት ወይም ደግሞ ሮቴት ወይም ደግሞ ሆሪዞንታሊ አለበዛም ደግሞ ቨርቲካሊ ሙቭመንት እንዴት ነው ክሬት ማድረግ የምንችለውን አሳያችኋለሁ እዚህ ጋር እንደምትመለከቱት ከእያንዳንዱ ኢፌክት ወይም ደግሞ የኢፌክት ስም አጠገብ የሰዓት ምልክት አለች እቺ ስቶፕ ዋች ትባላለች ለምሳሌ የፖዚሽኑን ስቶፕ ዋች አንዴ ክሊክ ሳረገው እዚህ ጋር ኪ ፍሬም ክሬት ያደርግልናል ወይም ኢን ፖይንት ክሬት ያደርግልናል እንደምትመለከቱት አሁን ይላችሁ እዚህ ጋር ስቶፕ ዋቹን አንዴ ክሊክ ሳረገው እዚች ጋር አንዲት ዶት መጣች ታያችኋለች አይደል አያች አንዲት ዶት መጣች እዚህ ጋር ኪ ፍሬም ክሬት አረገን ማለት ነው ከዛ አኒሜሽኑ የሚያልቅበትን ቦታ እንመርጥለታለን ከዚህ ጋር ጀመረ አልኩት በዚህ ሴቲንግ በዚህ ስታርቲንግ ፖይንቶች እዚህ ጋር እንደምትመለከቱት በ660 ሆሪዞንታልና በ540 ቨርቲካል ኪ ፍሬም ክሬት አርግልኝ አልኩት ስለዚህ ኪ ፍሬም እዚህ ጋር ክሬት አረኩኝ ከዛ በኋላ የቪዲዮ የመጨረሻ ጋር መጣና እዚች ጋር እዚህ ጋር እንደምትመለከቱት ፎቶ 5 ሴከንድ የሚቆየው ስለዚህ አምስተኛው ሴከንድ ላይ ያረኩትና የመጨረሻው ሴከንድ ላይ ያረኩትና ይሄን አጀስትመንት እስቲ ሆሪዞንታል ሙቭ ላርገውና ነው ይሁላችሁ እንደምትመለከቱት ሆሪዞንታሊ ሙቭ ያረኩት ነው አሁን ለምሳሌ ከፍሬም አወጣሁት ለምሳሌ ልጅቷን ብቻ አስቀረዋት ብለን እናስበው እስቲ ልጅቷን ብቻ ነው የፈለግነው እዚህ ጋር እንዲቆም አሁን ልጅቷ ብቻ ቀረች ከዛ ይሄን ቪዲዮ እስቲ ከመጀመሪያው ላርገውና ፕሌይ ልበለው ይሁላችሁ movement create አረግንለት ማለት ነው animation create አረግንለት ማለት ነው በጣም easily
እስቲ ከዛ ደግሞ ይሄንን እናጥፈውና ወይም በኪቦርድ ሾርት ከታችሁ ኮንትሮል ዜድ ማለት ነው አንዱ ማለት ነው ኮንትሮል ዜድ ዜድ አድርገውና ጣፋውን አሁን ፕሌይ ብለው ምንም ሙቭመንት የለውም ወደ ነበረበት ነው የመለስኩት እስቲ ደግሞ ስኬል ደግሞ አድርገን ነው እስቲ ሁለተኛው ስኬል አድርገን ነው እዚች ይገላችሁ ስኬል ምትራውን ስታፕ ዋች አንዴ ክሊክ ሳርጋት ይላችሁ ለስኬል ስታፕ ዋች ክሬት አድርገልን ቀጥሎም እንደምናደርገው የፎቶአችን ወይም ደግሞ የቪዲዮአችን መጨረሻው ጋር ታይም ላይን ላይ እንመጣና እቺኛን ስታፕ ዋቿን ክሬት አድርገናል ቀድም ብያቸዋለሁ ስታፕ ዋች ክሬት አድርገናል ከዛ እዚ ጋር ልክ እዚ ጋር ያላችሁ እንደምትመለከቱት የስኬልን ፓራሜትር ስጨምርለት ነው እዚ ጋር አውቶማቲካሊ ራሱ ኪ ፍሬም ክሬት የሚያደርግልን ልክ ይላችሁ ለምሳሌ ጨመር ሳረግለት አያችሁት ኪ ፍሬም ክሬት አደረገልን ከዛ እንደምፈልገው ዙም አረኩት ፎቶን እዚ ጋር ነፈለኩት የመጨረሻውን እስቲ አሁን ይሄንን ፎቶ ከመጀመሪያው አድርገውና ፕሌን በለው ቡም አያችሁት አኒሜሽን ክሬት እናረጋለን ማለት ነው ለምንፈልገው ቪዲዮ ወይም ደግሞ ለምንፈልገው ፎቶ አኒሜሽን እነዚህን ፓራሜትሮች በመጠቀም እነዚህን ኢፌክቶች በመጠቀም ሞሽን ክሬት ማድረግ እንችላለን ማለት ነው ለቴክስቶች ሊሆኑ ይችላሉ ለቪዲዮዎች ሊሆኑ ይችላሉ ኢፌክቶችን በዚህ አይነት መንገድ ክሬት ማድረግ እንችላለን ግን አሁን የነገርኳችሁ አሁን ለምሳሌ የመጨረሻው ላይ ተራ ነው ስኬልን ነው አሁን ሁለቱንስ ኮምባይን ማድረግ እንችላለን ለምሳሌ ፖዚሽን እና ስኬልን ኮምባይን ማድረግ እንችላለን የሚለውን ነው እንደምትመለከቱት አሁን እዚህ ጋር ዙም ሳደርገው ወደ ሁለቱም ነው ዙም ያደርጋለ ወደ እናትና ልጅ ነው ዙም የሚያደርገው እስቲ አሁን ስፔሲፊካሊ ይፈልኩት ዙም ማድረግ ይፈልኩት ወደ እናትየው ብቻ ነው ብለን እናስብ ከዛም እንደምናደርገው እዚህ ጋር መጣና ቀድም እንዳልኳችሁ ያላችሁ እዚህ ጋር ለስኬል ነው ኪ ፍሬሞች ክሬት ያደርግነው ነው እንጂ ለፖዚሽን አይደለም አሁን ደግሞ ድጋሚን መጣና ለፖዚሽን ኪ ፍሬም ኢን አልኩት ከዛ በኋላ የቪዲዮአችን የመጨረሻው ቦታ ላይ ስንመጣ እዚህ ጋር ይመጣልናል ፖዚሽናችንን ሙቭ እናደርግና ወደ እናትየው ብቻ እናርጓለን እዚህ ጋር መጨረሻ ላይ አሁን እስቲ ገምቱ ይሄ ቪዲዮ እንዴት የሚሆን ይመስላችኋል እስቲ ሆም ላይ ልንጣ ከዛ ላይ ልክ ይሄን ቪዲዮ ፕሌይ ስለው ወደ እናትየው ብቻ ነው ዙም ያደርገው አያችሁት ወደ እናትየው ብቻ ነው ዙም የሚያደርገው ማለት ነው ስለዚህ ወደ አንድ ወደ ምንፈልገው ሰብጀክት ዙም እንዲያደርግልን ከፈለግን ለምሳሌ በግሩፕ የተነሳችሁት ፎቶ ሊሆን ይችላል በግሩፕ የተነሳችሁት ፎቶ ላይ አንድ ሰውን ብቻ ከግሩፕ ፎቶ ዙም አድርጋችሁ መሄድ ከፈለጋችሁ አሁን ያሳዩዋችሁን ቴክኒክ ተጠቅማችሁ ነው ማለት ነው የምከቱት በጣም ቀላል ነች አሁን እንግዲህ ሁለቱም ፓራሜትሮች አይተናቸዋል ፖዚሽንና ስኬልን ተጠቅመን ምን አይነት አኒሜሽን ክሬት እንዳደረግን አይታችኋል አሁን ደግሞ እስቲ ሶስተኛውን ፓራሜትር እዚህ ጋር እንጨምረውና እንየው ሶስተኛው ፓራሜትር ምንድን ነው ሮቴሽን ነው ቀድም ያሳዩዋችሁ ሮቴሽን ቪዲዮአችንን 360 ዲግሪ ሮቴት ምናደርግበት ወይም ምናሽከረክርበት ቦታ ነው ለምሳሌ ይላችሁ ሶስተኛው ደግሞ አክቲቭ ላድርገው ሮቴሽን ምትሮን አክቲቭ አረኳት ከዛ በኋላ የቪዲዮ የመጨረሻ ጋር መጣና ከዛ እስቲ ሮቴሽኑን ፖዚቲቭ ቫልዩ ሰተነው ደግሞ ነው እስቲ ትንሽ ይላል ሮቴት ላድርገው ፎቶን ገልበጥ ሳረገው ይውታውን እንደዚህ ሆነ አያችሁት ሮቴት አረኩት እስቲ አሁን ደግሞ ይሄን ቪዲዮ ከመጀመሪያው አድርገን ደግሞ ነው ምን አይነት አኒሜሽን ክሬት እንዳደረገን ነው እስቲ ይላችሁ እንደምትመለከቱት ለየት ያለ አኒሜሽን ክሬት አደረገልን ቪዲዮ ሮቴትም ያደርጋል ስኬልም ያደርጋል ፖዚሽንም አለው ማለት ነው ስለዚህ እነዚህ ሶስቱን ፓራሜትሮች በመጠቀም ማንኛውንም አኒሜሽን ክሬት ማድረግ ትችላላችሁ ብዙ ሰዎች አሁን አፍተር ኢፌክት ላይ የምትሞክሩ ልጆች አይቻለሁኝ አሪፍ አሪፍ ነገር መስራዋለሁ ግን ቴክስት ነገሮችን ወይም ደግሞ ቀላል ነገሮችን እንደዚህ አይነት ነገሮችን ፕሪሚየር ላይ መታችሁ ሪል ታይም ያያችሁ መስራት ትችላላችሁ ትንሽ አፍተር ኢፌክት ኮምፕሊኬትድ ነገሮች አሉት ፕላስ ደግሞ ቪዲዮአችሁን ሪል ታይም ማጫወት ስለማይችል ትንሽ አስቸግራል እስካሁን ድረስ ያየነው በፎቶ ነው አሁን ደግሞ እስቲ ቪዲዮ ኢምፖርት አድርገን እንይ ይሄኛውን እናጥፋውና እስቲ ቪዲዮ ኢምፖርት እናድርግ ለምሳሌ ይሄኛው በስልኬ ነው የቀረስኩት ይሄን ቪዲዮ እሱን ቪዲዮ ታይም ላይ ኢምፖርት ሳረገው እንደምትመለከቱት ይወላችሁ ብዙን ጊዜ በስልካችሁ የቀረጻችሁትን ቪዲዮ ወደ ፕሪሚየር ላይ ኢምፖርት ስታደርጉት ይሄ ዲያሎግ ቦክስ ይመጣል። ይሄ ዲያሎግ ቦክስ ምንድን ነው የሚለን? ክሊፕ ማች ዋርኒንግ ነው የሚለው። ይህ ምን ማለት ነው? የእናንተ የቀረጻችሁት የቪዲዮ ፍሬም ሳይዝ እና የከፈታችሁት የሲኩዌንስ ሳይዝ ማች አላረገም ነው የሚለን። ስለዚህ ያላችሁ ለዛሬ ኪፕ ኤግዚስቲንግ ሴቲንግ የሚለውን ክሊክ ላድርገውና ላሳያችሁ። እንደምትመለከቱት አሁን ይሄን ቪዲዮ ኢምፖርት አድርጌዋለሁ ግን እኔ የቀረጽኩት ቪዲዮ እንደዚህ አይደለም። ከላይና ከታች ክሮፕ ተረጋግቷል። ወይም ደግሞ ቪዲዮ አሁን ማየው ዙም ሆኖ ነው ማየው ስለዚህ ይሄን እንደነ ማስተካከለው ቪዲዮ ላይ ራይት ክሊክ አድርገበትና ታይም ላይ ያለውን ቪዲዮ ራይት ክሊክ አድርገበትና ስኬል ቱ ፍሬም ሳይዝ ይላል እሱን አንዴ ክሊክ ሳረገው ይኸውላችሁ እንደምትመለከቱት ቪዲዮዬ በስርዓቱ ተስተካከለ ማለት ነው አሁን ትክክለኛ ፍሬም ሬቱን አግኝቷል አሁን ይሄንን ቪዲዮ በስልኬ ስቀርጸው ገልብጨው ሳይሆን የቀረስኩት በቁመቱ ነው የቀረስኩት ለዛ ነው ጎንና ጎኑ ጥቆሮ ነው ቪዲዮ በቀጭኑ ረጅም ይሆነው በስልኬ በቁመቱ ስለቀረስኩት ነው
ለዛ ነው ቪዲዮ የዚህን ያህል ዙም ሆኖ የምታዩት ማለት ነው። ስለዚህ ጎንና ጎን ያለው ስፔስ ዴድ ስፔስ ነው ማለት ነው። ስለዚህ አሁን ይሄንን ቪዲዮ YouTube ላይም ወይም ደግሞ Facebook ላይ መልቀቅ እችላለሁ፣ ግን ሰዎች በስልካቸው የሚሆን በኮምፒውተር ሳይውት በጣም ትንሽ ሆኖ ነው የሚያዩት። ምክንያቱም ስኬሉ ወይም ደግሞ የቪዲዮ ፍሬም ሬቱ ማች አላረገም ከከፈትኩት ሲኩዌንስ ጋር። ስለዚህ ይሄንን በምን አይነት ዲኮሬሽን ነው ማሳመር ምን ይችላል የሚለውን እናያለን። እንደምትመለከቱት ይሄንን ቪዲዮ አሁን ኢምፖርት ያደረኩት ቪዲዮ ትራክ 1 ላይ ነው። ስለዚህ ይሄንን ቪዲዮ ክሊክ አድርገውና ወደ ቪዲዮ ትራክ 2 ከፍ አድርጓለሁ። እንደምትመለከቱት አሁን ቪዲዮ ወደ ቪዲዮ ትራክ 2 ላይ ከፍ ብሏል። ከዛ አሁን ይኸውላችሁ ይሄንን ሚስቴክን ለመሸፈን ወይም ደግሞ አስተኛቼ መቅረጽ እየቻልኩኝ ግን በቁመቱ ነው የቀረጽኩት። ስለዚህ ይሄ ዴድ ስፔሱ በጣም ስለሚያስጠላ በሌላ ነገር ካቨር ማድረግ መቻል አለብኝ። በማያስጠላ ነገር ወይም ደግሞ ከለሩን ማች በሚያደርግ ነገር መሸፈን አለብኝ። ስለዚህ ምንድነው ማድረግ ያለብኝ? መልሼ ራሱኑ ከዚህ ጋር ከፕሮጀክት ዊንዶ ላይ ቪዲዮን ድራግ አድርጌ አመጣና ቪዲዮ 1 ላይ አስቀምጣለሁ። ቪዲዮ ትራክ 1 ላይ ድሮፕ አረጋለሁ። አሁን ገባ። እንደምትመለከቱት አሁን ቪዲዮ ተደራርቦ ነው ያለው። እንደቀደሙ ይሄኛውን ቪዲዮ 1 ላይ ትራክ 1 ላይ ያለውን ራይት ክሊክ አረግበትና ስኬል ቱ ፍሬም ሳይዝ ልዋለሁ። አሁን እንደምትመለከቱት ሁለት ቪዲዮ ትራክ ነው ያለን። ስለዚህ ሁለት ቪዲዮዎች ተነባብረው ነው ያሉት ማለት ነው። ስለዚህ አሁን ኢፌክታችንን ክሬት ለማድረግ የመጀመሪያው ነገር ምን እናደርገው ምንድነው? ቪዲዮ ትራክ 1 ላይ ያለውን ቪዲዮ አንዴ ክሊክ እናረግበትና ቀድም እዚህ ጋር ያስተካከለበት ቦታ ላይ ወይም ደግሞ ኢፌክት ኮንትሮል ላይ መተን የቪዲዮአችንን ኢፌክት ስኬል ምትሏን ምንም ኪፍሬም ክሬት አናረግም። እዚህ ቦታ ላይ ቀድም እንዳልኳችሁ ኪፍሬም እዚህ ጋር ክሬት አናረግም፣ ምክንያቱም ምንም አይነት ሞሽን ወይም ደግሞ ሙቭመንት ወይም ደግሞ አኒሜሽን እዚህ ቦታ ላይ አልፈልግም። እዚህ ጋር መጣና 100 ሚሊዮን ስኬሉን ጨመር ሳረገው እንደምትመለከቱት ቪዲዮ እየተደረበ መጣ። አሁን ቪዲዮ ትራክ 1 ላይ ያለው ቪዲዮ ዙም እየሆነ ነው። አያችሁት? አሁን ዙም ሆኗል፣ ግን ስቲል ሚረብሽ ነገር ነው ያለው። የትኛው ትክክለኛ ቪዲዮ እንደሆነ ማየት አልችልም። ለምሳሌ ፕሌይ ስለው ይውት ርብሽብሽ ያለ ነገር ነው ፕሌይ የሚያደርግልኝ። ስለዚህ ከታች ያለውን ወይም ደግሞ ይሄ በትልቁ ስክሪኑን የሞላውትን ቪዲዮ ቪዲዮ ትራክ 1 ላይ ያለው ቪዲዮአችንን ምን ማድረግ አለብን? ብለር ወይም ደግሞ የሆነ ኢፌክት መጨመር መቻል አለብን። ለምሳሌ ኢፌክት ላይ እንመጣለን። እዚህ ጋር ኢፌክት ለማታገኙት ሰዎች ቅድም ያልኳችሁ ቦታ ማግኘት ይችላላችሁ። ለምሳሌ እነዚህ ጋር እቺን አሮዋን ወይም ቀስቷን ስነካት እዚህ ጋር ኢፌክት ስሚል አለ፣ ኢፌክት ስሚለው ይመጣልኛል። ኢፌክት ስሚለውን ማግኘት ካልቻላችሁ ግን ቅድም ያልኳችሁ ቦታ እዚህ ጋር ዊንዶ ላይ ትመጡና ኢፌክት ስሚል አለ ወይም ደግሞ በኪቦርድ ሾርትከት ሺፍት ፕላስ 7 ቁጥርን ስትነኩ ይሄ ነገር ይከፈትላችኋል። ከዛ በኋላ እዚህ ጋር ትመጡና የሰርች ማድረጊያ ቦታ አለች፣ እዚህ ጋር ብለር ብለን እንጽፋለን። እዚህ ጋር ሁላችሁ እንደምትመለከቱት ብለር ብዬ ስጽፍለት ወረታችን እንወርዳለን። ወረታች ስንወርድ እዚህ ጋር ጋሎዣን ብለር ሚላለ። እንደምትመለከቱት እዚህ ጋር ጋሎዣን ብለር ምትሏን ድራግ አድርጌ አመጣና ቪዲዮ ትራክ 1 ላይ ያለችዋን ቪዲዮአችን ላይ ድሮፕ አረጋዋለሁ። አሁን ገባ። መግባቱን በመናወቅኩኝ እዚህ ጋር ያላችሁ ኢፌክት ኮንትሮል የሚለው ቦታ ላይ እዚህ ጋር አዲስ ኢፌክት መታለናለች፣ ጋሎዣን ብለር ምትል ኢፌክት መታለች እንደምትመለከቷት። አሁን ይሄ ምንድነው የሚያደርግልን? ቪዲዮአችንን ማደብዘዝ ወይም ደግሞ ብለር የሚባለውን ኢፌክት አፕላይ ልናረግበት ነው። ስለዚህ እዚህ ጋር ብለርነስ ሚላለ። ብለርነስ ሚለው እንደምትመለከቱት 0 ነው። ከዛ እኔ ዝም ብዬ ቫልዩ ልጨምርለት፣ ቁጥር ልስጠው። ይላችሁ ስጨምረው ቪዲዮ አያችሁት ብለር ሆነ የኋለኛው ማለት ነው። ስለዚህ አሁን ይሄን ቪዲዮ ፕሌይ ብለው ይላችሁ አይረብሽም፣ በስርዓቱ ማየት እንችላለን ማለት ነው። ስለዚህ ያንን ዴድ ስፔሱን በዚህ ሞላ ነው ማለት ነው። ስለዚህ ያ ጥቁርና ጥቁሩ ነገር ግራና ቀኝ የነበረው የሚጨንቀው ነገር አሁን ቀነሰልን። እዚህ ጋር እንደምትመለከቱት ኤጁ ላይ ትንሽ ጠቆር ጠቆር ነገር ብላለች። እንደዚህ አይነት ነገሩን ከደበራችሁ እዚህ ጋር ትመጡና ሪፒት ኤጅ ፒክሴል ሚላለ። አንዴ ክሊክ ሳረጋት አያችሁት ነጭ ሲሆን ሲስተካከል፣ አያችሁት? ግን እኔ ጥቁር ሲሆን ትንሽ ኮንትራስት ስለሚኖረው ፒክቸሩ አሪፍ ስለሆነ እንደዚሁ ተዋለኝ። እናንተ ግን ካስጠላችሁ ይሄን ኦፍ ማድረግ ትችላላችሁ፣ ኦን ማድረግም ትችላላችሁ እንደምትፈልጉት። እንደምትመለከቱት አሁን ቪዲዮ አይደብርም። አሁን እስቲ ኒው ፕሌይ ብለ ነው ትንሽ ተለቅ እናደርገውና ሳይዙን አያችሁት፣ አሁን አይደብርም። ስለዚህ እንደዚህ አድርገን አሪፍ አሪፍ ኢፌክቶችን ክሬት ማድረግ እንችላለን ማለት ነው። ትንሽ ከፈለጋችሁ ክሮፕ ማድረግ ከፈለጋችሁ እችኛን በጣም ካነሰችባችሁ ቪዲዮችሁ ዋናው ቪዲዮ ካነሰ ክሊክ አድርጋችሁት አንዴ የተወሰነ ያህል ፐርሰንት ስኬል ማድረግ እንችላለን። ለምሳሌ እንደዚች ነገር ትንሽ የተወሰነ ያለም እንደዚች ገባ ነገር ማድረግ እንችላለን። አሁን እንደምትመለከቱት እስቲ ቢፎር ኤንድ አፍተር እንየው። ቢፎር አፍተር አያችሁት፣ በጣም ነው አሪፍ ነው። ስለዚህ እዚች ጋር በጣም በቀላሉ አኒሜሽኖችን ክሬት ማድረግ እንችላለን። ለምሳሌ ለየት ለየት ያሉ ኢፌክቶችን እስቲ ላሳያችሁ።
ለምሳሌ ብዙ ጊዜ የተለመዱ ወይም ደግሞ ብዙ ሰዎች የሚጠቀሙባቸው ፊልሞች ላይ ፊቸር ፊልሞች ላይ አይታችሁ ሊሆን ይችላል እንደዚህ ክሮስ ዲዞልቭ ነገር ለምሳሌ ከጨለማ ወደ ብርሃን ነገር እንዴት አርገ እንደምንገባስቲ ለምሳሌ እዚህ ጋር ሰርች ቦታ ላይ ተመጡና ሰርች ቦታ ላይ ብቻ መምጣት አይጠበቅባችሁም ታይፕ ማድረግ አይጠበቅባችሁም ኢፌክቶቹ እዚህ ጋር እንደምትመለከቱት ይወላችሁ ቪዲዮ ኢፌክትስ ሚላለ ቪዲዮ ትራንዚሽንስ ሚላለ እዚህ ጋር ኦዲዮ ኢፌክትስ ሚላለ ኦዲዮ ትራንዚሽንስ ሚላለ ስለዚህ ሰፓሬትሊ ነው የሚያስቀምጥልን ፕሪሚየር የቪዲዮ ኢፌክቶቻችንና የኦዲዮ ኢፌክቶቻችንን ሰፓሬትሊ ነው የሚያስቀምጥልን እንደምትመለከቱት ለምሳሌ እኔ እዚህ ጋር ይላችሁ ትራንዚሽን የምትባለው ቦታ ጋር ልምጣና እዚህ ጋር ትራንዚሽኑን ስነካት ይላችሁ ብዙ አይነት ትራንዚሽኖች አሉ ለምሳሌ እዚህ ጋር ዲዞልቭ የምትላለች ዲዞልቭ የምትባለው ለምጣትና በጣም ብዙ አይነት የዲዞልቭ አይነቶች አሉ ለምሳሌ እኔ እዚህ ጋር ክሮስ ዲዞልቭ የምትባለው ለምጣትና ላሳያችሁ አንዴ ክሊክ አድርጋችሁት ይዙትና የምትፈልጉት ቪዲዮ ላይ መታችሁ መልቀቅ ነው እዚህ ጋር ነው የመጀመሪያው ላይ አረኩት ከዛ ይላችሁ ይሄን ቪዲዮውን ፕሌይ ስለው እንዴት እንደሚሆን አያችሁት ዲዞልቭ አድርጎ ነው የሚገባው ማለት ነው ለምሳሌ ከታች ላለው ሜት ለትልቁ ብለር ላረግ ነው የሚፈ ቪዲዮም እሱ ጋር መተም እስቲ ድሮፕ እናርግለትና ክሮስ ዲዞልቭ እንየው እዚህ ጋር ቁጭ አርኩት እንደምትመለከቱት ልካውን ይሄን ቪዲዮ ፕሌይ ስለው እንደዚህ ይሆናል ማለት ነው ስለዚህ እንደዚህ ትራንዚሽኖችን በእንደዚህ አይነት መንገድ ማየት ይችላላችሁ በጣም ብዙ አይነት ትራንዚሽኖች ናቸው ያሉት ጊዜያችሁን አልወሰድባችሁና እናንተ የፈልጋችሁትን ትራንዚሽን ያመጣችሁ ማስተካከል ትችላላችሁ ማለት ነው ሌላው ደግሞ ከትራንዚሽኖች ውጪ ያለውን ነገር ደግሞ ኢፌክት ላሳያችሁ ያው ለኢፌክት ራሱን የቻለ አንድ ሙሉ ፕሮግራም ሰራላችኋለሁ ዝም ብዬ ግን ዛሬ ራንደምሊ ያሉትን ኢፌክቶች አልፎ አልፎ ያሉትን ላሳያችሁ እንደምታዩት በጣም ብዙ አይነት ኢፌክቶች ነው ያሉት ለምሳሌ እዚህ ጋር ካለር ኮሬክሽን የሚላለ ካለር ኮሬክሽን ላይ ስመጡ በጣም ብዙ አይነት ካለር ኮሬክሽን ቱሎች አሉት ለምሳሌ እዚህ ጋር ብራይት አጀስትመንት አለው ለምሳሌ እዚህ ጋር ብራይትነስ ኤንድ ኮንትራስት አለ ብራይትነስ ኤንድ ኮንትራስት ምትሩ አንድ ድሮፕ አድርጌ ከጨመቁት በኋላ እዚህ ጋር ላችሁ እንደምትመለከቱት የብራይትነስ እና ኮንትራስቱን ፓራሜትሮች አሉት እነሱን ፕላስ አድርጋችሁ ላችሁ እንደዚህ አይነት የተቆረ ቪዲዮአችሁ እንደዚህ ማንጣት ትችላላችሁ ከፈለጋችሁ ማጥቆር ትችላላችሁ ፕላስ ደግሞ ኮንትራስት መጨመር ትችላላችሁ ለምሳሌ እዚህ ጋር ካለር ባላንስ ሚላለ ካለር ባላንስ ምትሩ አንድ ድሮፕ አድርጌ እዚህ ጋር ሳመጣት እንደምትመለከቱት እዚህ ጋር የአርጂቢ ቫልዩን ያመጣልናል አርጂቢ ቫልዩ ማለት ሬድ ግሪን እና ብሉ ማለት ነው እነዚህ ሶስቱ ቀለሞች ናቸው ተደባልቀው ፒክቸር ክሬት የሚያደርጉልን ቀለም ያለው ፒክቸሮችን ክሬት የሚያደርጉልን ለምሳሌ እያንዳንዳቸውን ፓራሜትሮች ስንነካቸው እንደምትመለከቱት ፒክቸራችን ላይ የተለያዩ አይነት ቀለሞችን ሲጨማምር እናያለን የተለያዩ አጀስትመንቶችን መስራት እንችላለን ለፊልም ሊሆኑ ይችላሉ ለዶክመንተሪዎች የምትፈልጉት አይነት ከለሮች እነዚህን አጀስትመንቶችን በመነካካት ማምጣት ትችላላችሁ እንደ ቀደም እንዳልኳችሁ ይሄ ራሱን የቻለ አንድ ሙሉ ፕሮግራም የሚወጣው ነው by the way ይሄ ቪዲዮ የመጨረሻውም የመጀመሪያም አይደለም ከዚህ በኋላ በጣም ብዙ ቪዲዮዎች ተከታታይ ፓርት ያላቸው ሰራላችኋለሁ ቀድሜ የሰራሁት ነበረ የአዶቤ ፕሪሚየር መሰረታዊ ቱቶሪያል የሚል ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ከመጀመሪያው ጀምሮ መማር ለምትፈልጉ በሚቀጥለው ፕሮግራማችን ደግሞ እንዴት አድርገን ነው ከለሮችን ግሬድ ማድረግ ምን እንችላለውና የተለያዩ ፓራሜትሮችን እንዴት ነው ማስተካከል ምን እንችላለው የሚለውን ነገር አሳያችኋለሁ ለቻናላችን አዲስ ኮናችሁ አሁንም ሰብስክራይብ ማድረግ እንዳትረሱ ክብሯን የአቡጊዳ ሚዲያ ተከታታዮች በሚቀጥለው እንድሰራላችሁ የምትፈልጉት ነገር ካለ የአዶቤ ፕሮዳክቶች ላይ ኢሉስትሬተር ሊሆን ይችላል ፎቶሾፕ ሊሆን ይችላል የምትፈልጉትን ነገር ኮሜንት ላይ አስቀምጡልኝ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ፒስ